ተናስነት ተከብራችሁ የብሬድ አድማጮች ለቱን የብሬድዮ ዜናዎችን እናሰማችኋለን ዜናውን እናሰማችሁ ነው አብታማ ሰፋና ታምሩ ገዳነን የዛሬ ሰኔ 25 ቀን 2014 ዓ.ም ምረት ዜናዎችን ከመስማታችን በፊት ተረስተ ዜናውን እናስቀድማለን የተባበሩት መንግስታት ውሳኔና 4 ኪሎ ድንጋጤ ድርድሩን አንቀበልም የሚለው መግለጫ በሽዋሮቢት የተገደሉት ቁጥር መጨመር ዝንጀሮ ኩፍኝ በኢትዮጵያ የነዳጅ አሻጥሩ ተጠናክሮ የቀጠለው አፈናና ያንጋፋው ጋዜጠኛ ህልፈት የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ በኦሮሚያ ክልል ምራብ ወለጋ ጊምቢ ላይ የተፈጸመውን በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ የተባበሩት መንግስታት ድርጅት ገለልተኛ መርማሪዎች እንዲመረምሩ መወሰኑ በመንግስት ባለስልጣናት በኩል ድንጋጤ መፍጠሩ እየተገለጸ ነው። የተባበሩት መንግስታት የሰብአዊ መብት መርማሪዎች በኦሮሚያ ክልል ምራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ሰኔ 11 ቀን 2014 ዓ.ም ተረት በተፈጸመው በአማራ ብሔር ተወላጆች ላይ ያነጣጠረ የዘር ጭፍጨፋ ድርጊት በማውገዝ ድርጊቱ በገለልተኛ አካል እንዲጣራ ለተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የቀረበው ጥያቄ ተቀባይነት ማግኘቱ በመንግስት በኩል ድንጋጤ መፍጠሩን ከውጭ ጉዳይ ሚኒስቴር የሚያወጡ መረጃዎች ይገልጻሉ። ቅዳሜ ሰኔ 11 ቀን 2014 ዓ.ም ተብረት ከሁለት ሳምንት በፊት በኦሮሚያ ክልል ምራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ላይ በአማራ ብሔር ተወላጆች ላይ የተፈጸመው ጭፍጨፋ ተከትሎ ከጥቃቱ የተረፉ ሰዎች የሰጡት ምስክርነት መሰረት ማድረግ ጥቃቱ ሆን ተብሎ የአማራ ብሔር ተወላጆችን ለመጨፍጨፍ ታልሞና ታቅዶ የተሰራ በአካባቢው ያሉ ቀበሌ አመራሮች ከበላይ ትዛዝ ተሰጥቷቸው ድርጊቱ እንዲፈጸም ሁኔታዎችን ማመቻቸታቸው ጭምር የተገለጸ ሲሆን የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን ኃላፊ በወለጋ የተፈጸመው በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ትርጉም አልባና አደገኛ መሆኑን ጠቅሰው እንደነበር ይታወሳል። በተባበሩት መንግስታት ድርጅት በኩል ጥያቄው እንዲቀርብና ቤቲ ሞራንግ የተሰኙት የሰብአዊ መብት ኮሚሽኑ ባለስልጣን በኦሮሚያ ክልል በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት አስመልክቶ መረጃዎች እየደረሳቸው መሆኑና ጉዳዩን እያጣሩ መሆናቸውን ጭምር ገልጸዋል። ይህንኑ ተከትሎ በመንግስት በኩል ድንጋጤ ተፈጥሯል ሲሉ እነዚህ የውጭ ጉዳይ መረጃ ምንጮች አስታውቀዋል። At a time when the international community is faced with numerous simultaneous conflicts, the world must not turn away from the situation in Ethiopia. The ongoing spread of violence, fueled by hate speech and incitement to ethnic-based and gender-based violence, are early warning indicators of further atrocity crimes against innocent civilians, especially women and children who are more vulnerable. Just over a week ago, the Commission received reports of killings of between 200 and 300 civilians in an alleged massacre in Western Oromia, which we are investigating. መንግስ ከሰባት ወራት በላይ በማቆየት በሰሜን ጦርነቱን ተከትሎ የተፈጸመው የሰብአዊ መብት ጥሰቶችን ለማጣራት የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን ያቀረበውን ጥያቄ ተቀብሎ መርማሪዎች በቅርቡ ወደ ኢትዮጵያ የሚገቡ ሲሆን በወለጋ የተፈጸመውን ጭፍጨፋ በተመለከተ ለማጣራት ግን ፈቃድ እንደማይሰጥ ይኸው ፈቃድ እስኪሰጥ ድረስ ኢትዮጵያን የሚያደርጉትን ትግል አጠናክረው እንዲቀጥሉ ውሳኔውን ተከትሎ የሚወጡ አስተያየቶች ይገልጻሉ። መንግስ ጉዳዩን ለማድበስበስ እየሞከረ ባለበት በዚህ ወቅት የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን ውሳኔ በመንግስት በኩል ድንጋጤ መፍጠሩና በቅርቡም በይፋ ወይም በደብዳቤ ለድርጅቱ ምላሽ ሊሰጡ ይችላሉ የሚሉ ግምታቸውን ገልጸዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህወሓት ጋር ለድርድር ለመቅረብ የሞራልና የህግ ብቃት የለውም ሲል የአማራ ማህበር በአሜሪካም የተቃውሞ አቋሙን ገለጸ። ድርድሩም አፋርና አማራን እንደዚሁም ኤርትራን ባለማካተቱም ከወዲሁ ወድቋል ሲል አቋሙን አሰምቷል። በአቶ ቴድሮስ ትርፌ የሚመራው የአማራ ማህበር በአሜሪካም በሰሜን ኢትዮጵያም ዘላቂ ሰላም ለማምጣትም ሁሉን አካታች ድርጅት ያስፈልጋል የሚል መግለጫም አውጥቶ እንደ ማህበሩ መግለጫም ገዢው የብልጽግና ፓርቲም ከህወሓት ጋር ለድርድር የሚቀርቡትም ተወካዮቹን ባለፈው ሰኔ ወይም በፈረንጆቹ ጁን 27 2022 የአውሮፓ አቆጣጠር ይፋ ማድረጉን አውስቶም ገዢው የብልጽግና ፓርቲ የመረጣቸው ተደራዳሪዎቹ የጠቅላይ ሚኒስትር አብይ አህመድ አምባገነናዊ አገዛዝ እድሜን የሚያራዝሙ ህወሓት በአማራ ህዝብ ላይ ያደረሰውን ጥፋትና ቁስል እንዲጠግግ የሚያ
የማያደርጉ አይደሉም ሲል የአማራ ማህበር በአሜሪካ በመከተል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራውን የኢትዮጵያ ማዕከላዊ መንግስት ተደራዳሪዎችን ምርጫን ከወዲሁ አልቀበልም ሲል አቋሙን ገልጿል። ማህበሩ በዚህ መግለጫው በኢትዮጵያ ውስጥ የጦርነት ዘመን እንዲቋጭ ህዋት ቦረራ ያዛቸው ከአማራና ከአፋር መሬቶችን ባስቸኳይ እንዲወጣ ምኞቱን ገልጾ ከህዋት ጋር ይጀምራል የተባለው ድርድር በጦርነቱ ላይ ዋንኛ ተዋንያን የሆኑት የአማራና የአፋር ክልሎች እንደዚሁም ኤርትራን ያላካተተ በመሆኑ ከወዲሁ ድርድሩ ውጤቱ የከሸፈ መሆኑን ያመለክታል ብሏል። የአማራ ማህበር በአሜሪካም በመግለጫው አጣቅሶታል። የባህር ዳር ዩኒቨርሲቲ የደብረ ማርቆስ ዩኒቨርሲቲ ተማሪዎችን ጨምሮ ከ12000 በላይ የአማራ ብሔር ተወላጆች በብልጽግና ፓርቲ ምራሹ አስተዳደር መታሰራቸውን የገለጸው የአማራ ማህበር በአሜሪካም በማነታቸው ህይወታቸውን ያጡ በሺዎች የተቆጠሩ የአማራ ብሔር ተወላጆች ጉዳይ በገለልተኛ ወገኖች እንዲጣራም የጠቅላይ ሚኒስትር አብይ አህመድ አስተዳደር በዜጎች ሞት ላይ ላሳየው ችልተኝነትም እንዲመረመር በሚጠይቅበት በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ ከስልጣን መውረድ አለባቸው የሚለው ጥሪ ከአማራ ብሔር ተወላጆች ከፍ ብሎ በሚሰማበት በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ የአማራን ብሔር ወክለው ለድርድር የመቅረብ መብቱም ድጋፉም የላቸውም ብሏል። በቅርቡ በምዕራብ ወለጋ ጊምቢ ዞን ቶሌ ቀበሌ ውስጥ ብዛት ያላቸው የአማራ ብሔር ተወላጆች በማነታቸው የመጨፍጨፋቸው ጉዳይ ኢትዮጵያውያንን ክፉኛም ከማስደንገጡም በተጨማሪ የዓለም አቀፉ መርማሪዎችም ጣልቃ ገብነትን መጠየቁ መዘገባችን ይታወሳል። የወለጋውን ጭፍጨፋ በሰላማዊ መንገድ በተቃውሞ የሽዋሮቤት ነዋሪዎችና ወጣቶች ላይ የተወሰደ ያለው ያፈና እርምጃ ተጠናክሮ ቀጥሏል። በመንግስት ጸጥታ ኃይሎች የተገደሉት ወጣቶች ቁጥር 7 መድረሱ ታውቋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ሰኔ 11 ቀን 2014 ዓ.ም በአማራ ብሔር ተወላጆች ላይ አነጣጥሮ በተፈጸመው ጭፍጨፋ ከ1600 በላይ በማንነታቸው ተለይተው የተወሰደባቸውን ጭፍጨፋ በመቃወም በሽዋሮቢት ከተማ ተቃውሞ ያሰሙ የሁለተኛ ደረጃ ትምህርት ቤት ተማሪዎች በትምህርት ቤት ውስጥ ባንዲራ ዝቅ ብሎ እንዲውለበለብ በማድረግ ጸሎት በማድረግና በትምህርት ቤቱና ከትምህርት ቤት ውጪ በከተማ በመዘዋወር ተቃውሟቸውን በሰላማዊ መንገድ በማሰማት በአማራ ብሔር ተወላጆች ላይ አነጣጥረ ጭፍጨፋ እንዲቆም መጠየቃቸውን ተከትሎ የጸጥታ ኃይሎች በአካባቢው እየወሰዱ ያለው የኃይል እርምጃ መሰረት በማድረግ እስከ ዛሬ ምሽት ድረስ በታጣቂዎች የተገደሉ ወጣቶች ቁጥር 7 መድረሱ ታውቋል። ትላንት በሰላማዊ መንገድ ተቃውሞ ሰልፉን ተከትሎ የታሰሩ ወጣቶች እንዲፈቱ በሽዋሮቢት ፖሊስ ጣቢያ በመሰባሰብ እኛን እሰሩን፣ ያለበለዚያም አስተባባሪ ተብለው የታሰሩ ወጣቶች እንዲፈቱ በሰላማዊ መንገድ ጥያቄያቸውን ያቀረቡ ቢሆንም ምሽቱን በተደራጀ መንገድ የመንግስት ታጣቂዎች ከበባ በመፈጸም በወጣቶች ላይና በህዝቡ ላይ የማሸበር እርምጃ የወሰዱ ሲሆን ይህን ተከትሎ ሁለት ሰዎች ሞተው የነበረ ቢሆንም መብራት በማጥፋት በጥይትና በዱላ መደብደብ ዜጎችን ማዋከብ ተጠናክሮ የቀጠለ ሲሆን ትላንት ሰኔ 24 ቀን 2014 ዓ.ም ከምሽቱ 1 ሰዓት በኋላ የተጀመረውን ጥቃት ተከትሎ የሟቾች ቁጥር 7 መድረሱ ታውቋል። በወለጋ በአማራ ብሔር ተወላጆች ላይ ያነጣጠረውን ጭፍጨፋ በአደባባይ በሰላማዊ መንገድ መቃወም በአማራ ክልል ህይወት ጭምር እስከ ማስጠፋት የደረሰ የአፈና እርምጃ መሆኑን ያጋለጠ መሆኑን በጥይት ከቆሰሉት በተጨማሪ የሟቾች ቁጥር 7 መድረሱ ታውቋል። በወጣቶቹ ላይ ግድያውን የፈጸሙትና ግድያው እንዲፈጸም ትዕዛዝ የሰጡ የጸጥታ ኃላፊዎች እስካሁን ድረስ በህግ ቁጥጥር ስር አለመዋላቸውና ይህም በከተማው ህዝብ ዘንድ ከፍተኛ ቅሬታና ተቃውሞ እያስነሳ መሆኑ ታውቋል። ከትላንት በስቲያ በሰላማዊ መንገድ የተደረገውን ተቃውሞ ተከትሎ ሂደቱን አስተባብራቸዋል ተብሎ በቁጥጥር ስር የሚገኙ ወጣቶች ላይ ድብደባ ተፈጽሟል የሚሉ መረጃዎች መውጣታቸውና ትላንት በሰላማዊ መንገድ የተሰባሰቡት ወጣቶችም በፖሊስ ጣቢያ በተገኙበት ወቅት የታሰሩ ወጣቶችን አሳዩን፣ አካላቸው ደህና መሆኑን ማየት እንፈልጋለን፣ በአስቸኳይ ፍቷቸው፣ የማይፈቱ ከሆነ እኛንም እሰሩን ብለው መጠየቃቸውን ተከትሎ አንዳንድ በጣቢያው የነበሩ አዛዦች ጭምር ከበላይ አካላት ጋር ተነጋግረን የኃይል እርምጃ ከመውሰዳችን በፊት በአስቸኳይ ወደ የቤታችሁ ሂዱ የሚል ዛቻ የተቀላቀለበት ትዕዛዝ የሰጡ ቢሆንም ጥያቄያችን ሰላማዊ ነው፣ ለወገኖቻችን ድምፅ መሆን መብታችን ነው በሚል ወጣቶቹ ዛቻውን ወደ ጎን በማድረግ በአቋማቸው ጸንተው በሰላማዊ መንገድ ጓዶቻቸው እንዲፈቱ ጥያቄ ማቅረባቸው ታውቋል። የአማራ ክልል ፖሊስም ሆነ የፌዴራል ፖሊስ በሽዋሮቢት በወጣቶች ላይ የተፈጸመውን ግድያ አስመልክቶ በይፋ የሰጡት መግለጫ የለም። ይህ በእንዲህ እንዳለ በሽዋሮቢት ቁስለኛ ለማሳከም የሄደ ሰው ጭምር መገደሉን ጋዜጠኛ ጌጥያ ያለው ዘግቧል። በጥይት ከተገደሉት በተጨማሪ የቆሰሉ እንዳሉ ትላንት ጠቅሰ
ደርሰን መዘገባችን አይዘነጋም። የሂበር ሬዲዮ ወቅታዊ መረጃም ጭኖ በቅርቡ የዓለማችን አዲስ ስጋት የሆነው የዝንጀሮ ኩፍኝ ወረርሽኝ ጋር በተያያዘ ኢትዮጵያ ውስጥ የተጠረጠሩ ሁለት ሰዎች በልዩ ማቆያ ውስጥ እንዲገቡ ተደረገ። የእንግሊዘኛው ዘ ሪፖርተር ጋዜጣ ከፍተኛ የጤና ጥበቃ ሚኒስትር ባለስልጣን ዋቢ አድርጎ እንደዘገበው ከአዲሱ የዝንጀሮ ኩፍኝ በሽታ ምልክቶች ጋር ተመሳሳይነት ስሜት ታይቶባቸዋል የተባሉ ሁለት ለጊዜው ማነታቸው ያልተገለጸ ሰዎች በጊዜያዊ ልዩ ማቆያ ጣቢያ ውስጥ እንዲገቡ ከተጠርጣሪዎቹ የተወሰደ ናሙና ለምርመራ ወደ ውጪ አገር መላኩን ምንጩ ተናግረዋል ብሏል። እስከ አሁን ድረስ ወደ 12 የአፍሪካ አገራት 1782 ዜጎቻቸው በአዲሱ ወረርሽኝ መጠርጠራቸው 104 ያህሉም የቫይረሱ ተጠቂ መሆናቸው የተገለጸ ሲሆን የአዲሱ የዝንጀሮ ኩፍኝ በሽታ በኢትዮጵያ፣ በጊኒ፣ በሞዛምቢክ፣ በሴራሊዮን፣ በሱዳን፣ በኡጋንዳ ያለመከሰቱን አገራቱን ባለስልጣናት ያለመግለጻቸውን የዓለም አቀፉ የጤና ጥበቃ ተቋም WHO በቅርቡ አስታውቋል። አዲሱ የዝንጀሮ ኩፍኝ በሽታም በሰውነት ውስጥ ራሱን ለማራባት ወደ 21 ቀናት እንደሚፈጅበት የታወቀ ሲሆን በቆዳ ላይ ያልተለመደ ሽፍታ መውጣት፣ የራስ ምታት፣ የጀርባ ህመም እንደዚሁም የአቅም መዳከም ዋነኛ ምልክቶቹ እንደሆኑ የጤና ባለሙያዎች ይመክራሉ። በምዕራብ አፍሪካ እንደተቀሰቀሰ የሚታመነው የዝንጀሮ ኩፍኝ በሽታ በአሁን ወቅት የበለጸጉ አገራትን ጨምሮ በ 53 የዓለማችን አገራት ውስጥ መከሰቱ የዓለም ጤና ተቋም በቅርቡ ባወጣው ዘገባም ጠቅሷል። በአማራ ላይ የሚፈጸመው የዘር ማጥፋት እርምጃ እንዲቆም የሚጠይቁ ተቃውሞ ሰልፎች በአገር ቤትና በውጭ ተጠናክረው ቀጥለዋል። የባህር ዳር ዩኒቨርሲቲ ተማሪዎች ዛሬም ተቃውሟቸውን አሰሙ። በለንደን ጠንካራ ተቃውሞ ትላንት ተካሂዷል። በሻርሎት የሻማ ማብራት ስነ ስርዓት ተካሄደ። ከሁለት ሳምንት በፊት በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ከ1600 በላይ የአማራ ብሔር ተወላጆች በማንነታቸው ሳቢያ የተፈጸመባቸውን ጭፍጨፋ በመቃወም የባህር ዳር ዩኒቨርሲቲ ተማሪዎች ዛሬ ለሶስተኛ ጊዜ ተቃውሟቸውን ያሰሙ ሲሆን በዩኒቨርሲቲው ግቢ ውስጥ በተቃውሞና ሻማ በማብራት ስነ ስርዓት በአማራ ላይ የተፈጸመ የሚገኘው ብሔር ላይ ያነጣጠረ የዘር ማጥፋት እርምጃ በአስቸኳይ እንዲቆም ጠይቀዋል። ወለጋ በአማራ ብሔር ተወላጆች ላይ አነጣጥሮ የተፈጸመው ጅምላ ጭፍጨፋ በሻማ ማብራት ስነ ስርዓት ዛሬ ቅዳሜ ሰኔ 25 ቀን 2014 ዓ.ም በባህር ዳር ዩኒቨርሲቲ ግቢ ውስጥ ተማሪዎች በመሰባሰብ በጋራ ተቃውሟቸውን በማሰማት ድርጊቱን አውግዘዋል። የባህር ዳር ዩኒቨርሲቲ ተማሪዎች በተደጋጋሚ ሰሞኑን በተቃውሞ እንቅስቃሴ ያደረጉ ሲሆን ከተቃውሞ በተጨማሪ ምግብ ባለመብላት አድማ በማድረግ ጭፍጨፋውን መቃወማቸው ይታወሳል። ይህ በእንዲህ እንዳለ በለንደን በትላንትናው ዕለት በአማራ ብሔር ተወላጆች ላይ ያነጣጠረውን ጭፍጨፋ የሚያወግዝ ሰልፍ የተካሄደ ሲሆን በዚሁ ሰልፍ ላይ ጠቅላይ ሚኒስትር አብይ አህመድና ጓዶቻቸው በጭፍጨፋው ተጠያቂ መሆናቸውን ህወሓትና ኦሮሞ ብልጽግና መራሹ ኦህዴድ በዘር ማጥፋት በየበኩላቸው ተጠያቂ መሆናቸውን ኦነግና ህወሓት ዘር ጨፍጫፊዎች ናቸው የሚሉ ተቃውሞዎችም አስደምጠዋል። ሰልፈኞቹ እንግሊዝ ዘር አጥፊዎችና አምባገነኖችን አትደግፊ ሲሉ ጥሪያቸውን አቅርበዋል። በተያዘ ዜና በሻርሌት ከተማ በአማራ ማህበር አሜሪካ አስተባባሪነት የተሰባሰቡ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ የተፈጸመውን በአማራ ብሔር ተወላጆች ላይ ያነጣጠረ የዘር ማጥፋት እርምጃ በመቃወም ከትላንት በስቲያ የሻማ ማብራት ስነ ስርዓት ማካሄዳቸውን በአካባቢው የሚገኘው ፎክስ ኒውስ የዘገባ ሽፋን ጭምር ሰጠ። Neighbors gathered in uptown Charlotte tonight to remember hundreds of people massacred overseas. 500 ethnic Amharas were killed earlier this month in Ethiopia by an armed group called the Oromo Liberation Army. And the Amhara people are the second largest ethnic group in Ethiopia, the second largest country in Africa, with more than 110 million people. በአማራ ላይ ተፈጸመው የዘር ማጥፋት እርምጃ ሰዎች እንዲያውቁ ለማድረግ እየሰሩ መሆናቸውን የአማራ ማህበር በአሜሪካ መሪ ቴድሮስ ትርፌ ለፎክስ ኒውስ የገለጸ ሲሆን በዜና ዘገባውም በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በኦሮሞ ነጻነት ግንባር ኦነግ ታጣቂዎች በምዕራብ ወለጋ ኦሮሚያ ውስጥ መፈጸሙንና ድርጊቱን ለማውገዝ የተሰባሰቡት ኢትዮጵያውያን በአካባቢው የሚገኙ የህግ አውጪዎችን ጭምር በዝግጅቱ እንዲሳተፉ ጥሪ ማድረጋቸውን ጠቅሷል። What we want people to do is educate themselves about the active genocide that's been committed against the Amhara people in Ethiopia. Educate themselves and really to support the community in any way that they can. Event organizers also invited several local lawmakers to attend.
የሂብር ሬዲዮ ከተመረጃ ምንጭ ነው። በዩክሬንና በሩሲያ መካከል በመካሄድ ላይ ከሚገኘው ጦርነት ጋር ከዩክሬን ጎን የቆመችው ጀርመን ዜጎቿም ከሩሲያ በኩል ለሚሰነዘር የነዳጅ አቅርቦት እጥረትም እንዲዘጋጁ አስጠነቀቀች። ከሩሲያ 50 ከመቶ የነዳጅ ዘይት 30 ከመቶ የድንጋይ ከሰል የምትሸምተው ጀርመን በቀጣዩ 12 ሳምንታት ውስጥ የክረምት ወር ከመግባቱ በፊትም ሩሲያ የነዳጅ አቅርቦት እጥረት ልትፈጥር ስለምትችል ዜጎቿም ቅድመ ጥንቃቄ እንዲያደርጉ አስገንዝባለች። የጀርመን የኃይል አቅርቦት ተቆጣጣሪው ድርጅት ዋና ኃላፊ የሆኑትም ካሉስ ሙለር ከሩሲያ ጋር የሚቀርበው የነዳጅ አቅርቦት በ15 ከመቶ ሊቀንስ ስለሚችል ጀርመናውያን ቤተሰቦችም የነዳጅ አጠቃቀም ፍጆታቸው ላይ ልዩ ትኩረትም እንዲያደርጉ በቀጣዩ ጊዜያትም በዋንኛነትም የትኛው የቤታቸው ክፍሎችን ማሞቅ እንዳለባቸው የትኛው ክፍል መሞቅ እንደሌለበት ጠንቅቀው ሊያቁ ይገባልም ሲሉ ተናግረዋል። እንደ ሩሲያ መንግስት ገለጻም ጀርመን 60 ከመቶ የነዳጅ ተጠቃሚነቷ ሊቀንስ ይችላል። ይህ የሚሆነው ደግሞ ጀርመንን ለመጉዳት ታስቦ ሳይሆን በኖርድ ስትሪም 1 የተባለው የነዳጅ ማስተላለፊያ ቧንቧ ጥገናም ስለሚያስፈልገው ነው ብላለች። በአንዳንድ ተቺዎችም እምነትም ሩሲያም ፈርጣማ ክንዷን ለማሳየትም በጀርመንና መሰል አገራት ላይ ጫናውን ለማሳየትም በነዳጅ አቅርቦቷ ላይ የነዳጅ እጥረት ለመፍጠር እያሰበች ነው ሲሉም ይሞግታሉ። ጋዜጠኞችን ማብራሪያንቂዎችና ጻፊዎችን ማሳደድና ማገትና ማሰሩ ቀጥሏል። ድርጊቱ አደገኛ እርምጃ መሆኑ እየተገለጸ ነው። የጠቅላይ ሚኒስትር አብይ አህመድ አገዛዝ ከቅርብ ጊዜ ወዲህ ጀምረውን ህግ ማስከበር በሚል ዘመቻ የሚወስዳቸውን የአፈናና እስር እርምጃዎች አጠናክሮ የቀጠለ ሲሆን ዛሬም ተጨማሪ ጋዜጠኛ አስሯል። የባልደራስ አባልና የህዝብ ግንኙነት ባልደረባ የሆነው ጋዜጠኛ ወግደረስ ጤናው ባህር ዳር ላይ በፖሊሶች ታፍኖ በከተማው ሁለተኛ ፖሊስ ጣቢያ በአደራ እስረኝነት እንዲቀመጥ ተደርጓል። ንሽ ጋብ ብሎ የነበረው በፋኖች በጋዜጠኞች በአክቲቪስቶችና በባልደራስ አባላት ላይ የሚፈጸመው አፈና ዳግም አገርሽቶ በአዲስ አበባና በባህር ዳር ሰዎች እየታሰሩ ይገኛል ሲል ፓርቲው የጋዜጠኛውን እስር ምክንያት በማድረግ በማህበራዊ ገጹ አስተያየቱን አስፍሯል። ጋዜጠኛ ወግደረስ ጤናው በአዲስ አበባ የአድዋ በዓልን ምክንያት በማድረግ በምኒልክ አደባባይ በዓሉን እንዲከበር ባልደራስ ያደረገውን ግፊትና ጫና ተከትሎ በአደባባይ በርከት ያለ ህዝብ ተገኝቶ በሰላማዊ መንገድ መንግስት በዓሉን ለማደናቀፍ የወሰዳቸውን እርምጃዎች መቃወሙን ምክንያት በማድረግ ተሰብስበው ከታሰሩት መካከል ጋዜጠኛ ወግደረስ ጤናው አንዱ ሲሆን በጊዜው በፍርድ ቤት በዋስትና መፈታቱ ይታወሳል። ይህ በእንዲህ እንዳለ በአሁኑ ወቅት የጠቅላይ ሚኒስትር አብይ አህመድ አገዛዝ እየወሰዳቸው ያሉ የአፈና እርምጃዎች በተለይም መንግስት በህጋዊ መንገድ በወንጀል የሚጠረጥራቸውን ዜጎችን በአግባቡ መጠየቅ ሲገባ አፍኖ መውሰዱ እጅግ አደገኛ ሁኔታ መሆኑን ገጣሚና ዩኒቨርሲቲ መምህር የሆኑት ዶክተር በድሉ ወቅጭራ ገልጸዋል። ከከሌን ፍቱት ወደ እከሌን የታደረሳችሁት በሚል በማህበራዊ ገጻቸው የገጣሚ በላይ በቀለ ወያን መታፈንና ዛሬም ድረስ የት እንደደረሰ አለመታወቅ ምክንያት በማድረግ አስተያየታቸውን አስፍረዋል። ለምን መንግስት ባልተረጋገጠ ጉዳይ ይከሰሳል የሚሉ አሉ። ሁሉም ምክንያቶች የተነሳ መንግስት አፍኖ ወስዶታል የሚለውን እጋራለሁ በማለት መንግስት ከቅርብ ጊዜ ወዲህ በወንጀል የሚጠረጥራቸውን ሰዎች የሚያስረው ህግን ተከትሎ ሳይሆን ካሉበት ሄዶ በማፈን ነው። ህግን ለማስከበር ወንጀል ለመከላከል እንኳን ቢሆን ህገወጥ መንገድ መከተል ራሱ ህገወጥነት ነው ሲሉ አስተያየታቸውን አስፍረዋል። ዛሬ አንድ ዜጋ በተለይ መንግስት ላይ የተቃውሞ ሀሳብ የሰነዘረ ሲጠፋ የመጀመሪያው ተጠርጣሪ መንግስት እንዲሆን አድርጓል። ህግን ተከትሎ ተጠርጣሪን መያዝ የሚችል መንግስት ህገወጥነትን የሚመርጥበት ምክንያት አይገባኝም ብለዋል። መንግስት ዜጎች ሲጠፉ የሚያሳየው ዝምታ፣ ልጅ ሲጠፋ ቀድሞ የሚፈልገው አፋልጉኝ የሚለው የቤተሰብ አስተዳዳሪ አባወራ ወይም እማወራ ነው። ዜጎች ሲጠፉ መጮህና ፍለጋ መውጣት የፖሊስ ወይም የመንግስት ኃላፊነት ነው። ዋና ፈላጊው መሆን ያለበት እሱ ነው። ቤተሰብና ዜጎች አፈላላጊ ናቸው። እንዴት ነው አንድ ሰው ጠፋ ሲባል ፖሊስ የዝሆን ጆሮ ይስጠኝ የሚለውና መንግስት ተከሳሽ የሚሆንበት አንዱ ምክንያት ይህ ነው በማለት የመንግስትን አፋኝነት በተመለከተ አብራርተዋል። ሳይቃጠል በቅጠል ይህ ድርጊት የመንግስት ባህሪ ሆኖ መቀጠልም መወሰድም የለበትም። እዚሁ ላይ መስተካከል አለበት። የማይሆንና የመንግስት አፋኝነት በዜጎች ሙሉ በሙሉ ተቀባይነት ካገኘ ነገ ማንኛውም ቡድን ዜጎችን እያፈነ ለመውሰድ፣ ለማሰቃየት ብሎም ለመሰወር ትልቅ ቀዳዳ ይፈጥራል። መንግስት ይህን ድርጊት ማቆም አለበት ብለዋል። ጤናማ ማህበረሰብ የሚቆመው በህግ የበላይነት ብቻ ነው። አንድ ሰው በወንጀል ከተጠረጠረ በህጋዊ መንገድ በህግ እንዲጠየቅ የህዝብም ፍላጎት ነው። መንግስት በወንጀል የሚጠረጥራቸውን በግልጽና በህግ መሰረት መጠየቅ አለበት። ይህ ሲሆን ከሱ እውቅና ውጭ የሚሰሩ የሚታፈኑ ሰዎችን ጉዳት ሳይደርስባቸው በፊት ሊታደጋቸው ይችላል በማለት አስተያየታቸውን አስፍረዋል። ገጣሚ በላይ በቀለ ወያ የጠቅላይ ሚኒስትር አብይ አህመድ አገዛዝን በይፋ የሚተች ሲሆን በተለይም በቅርቡ በምዕራብ ወለጋ የተፈጸመውን በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ በግልጽ በመቃወም ከዚህ ቀደም ለጠቅላይ ሚኒስትሩ አጨብጭቤ ነበር ይቅር በሉኝ እስከ ማለትና
ተናግሯልና አስተያየቱን እስከማስፈር ድርሶ ነበር ትላንት ወላጆቹ ባካቹ ልጃችንን አፋልጉን ሲሉ ያቀረቡትን ጥሪ ጠቅሰን መዘገባችን ይታወሳል ይሄብሬ ዶክተር መርጃምጭ ነው ከማከለይ መንግስቱ ለአማራ ክልል መክላክ የነበረበት በርካታ የነዳጅ ዘይት የጫኑ ተሽከርካሪዎች የገቡበት መጥፋታቸው ተሰማ የነዳጅ ጉዳይ ኢትዮጵያንን ክፉኛ አማሯል አስቆጥቷል ካለፈው ሰኔ ወይም ከፈረንጆቹ ጁን 15 እስከ ሰኔ 27 2022 ድረስ ከጅቡቲ ወደብ ተነስተው ወደ አማራ ክልል የነዳጅ ዘይት ማጓጓዝ የነበረባቸው 83 የነዳጅ መጫኛ መኪናዎች ውስጥ 33 የጭነት መኪናዎች ግዳጃቸውን ሲፈጽሙ የተቀሩት ነዳጅ ጫኝ ተሽከርካሪዎች ግን ከ ነዳጃቸው የት እንደገቡ ያለመታወቁ ክልሉ ለኢትዮጵያ ነዳጅና ኢነርጂ ባለስልጣን ካቀረበው ሪፖርት ለማወቅ ተችሏል። እስካሁን ድረስ የአማራ ክልል ብቸኛ ከነዳጅ ስርጭት እጥረትና አሻጥር ጋር የተያዘውን ደባብ በይፋ የገለጸ ክልል ሲሆን የእነዚህ ህገወጥ የነዳጅ ስርጭቶች መዳረሻቸው ትግራይ ክልልና አሊያም ሱዳን መሆናቸው የተጠረጠረ ሲሆን የአማራ ክልል ባለፈው አንድ ወር ተኩል ወደ ክልሌም መግባት የነበረባቸው 77 የነዳጅ ጫኝ መኪናዎች ከነዳጃቸው ቸው የገቡበት አለመታወቁ ግር ብሎኛል ሲል የነዳጅ ቁጥጥር ተቋሙ ኃላፊ የሆኑት ሸሪላም አብዱላሂም ለዜና ሰዎችም ተናግረዋል ከነዳጅ አቅርቦት ሻጥርና እጥረት ጋር በተያዘ በአማራ ክልል በጎንደር ከተማና መሰል አካባቢዎች ሆስፒታሎችና ተመሳሳይ የመንግስትና የህዝብ ተቋማት ለከፍተኛ ችግር መጋለጣቸውም ታውቋል ምንም እንኳን የነዳጅ ዘይት በህገወጥ መንገድም ሲያዛዙሩ የሚገኙ መኪናዎችም እንዲወረሱ የክልል ባለስልጣናትና የፌደራል ባለስልጣናትም ትዕዛዝ ቢሰጡ ከነዳጅ ሽያጩ የሚገኘው ደጎስ ያለ ገቢ በማየሉ ህገወጥ ስራው ተጣጥፎ መቀጠሉ የተለያዩ ዘገባዎች ይገልጻሉ። በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል ባንዲራ መስቀልና የኦሮሞኛ መዝሙር በግድ ይዘመር የሚለው እርምጃን ተከትሎ ተማሪዎች ተቃውሞ እያቀረቡ ይገኛል። የተሰቀለ ባንዲራ እንዲወርድ ተደርጓል። የኦሮሞ ብሔር ተወላጅ መምህራን የሚያስተምሯቸው ተማሪዎች ላይ በተቃውሞ ድንጋይ እስከመወርወር ደርሰዋል። በአዲስ አበባ ከተማ ውስጥ ከቅርብ ጊዜ ወዲህ ያደገ የመጣውና የኦሮሚያ ክልል በተለያዩ ትምህርት ቤቶች ላይ ኦሮሚያ ክልል ባንዲራ እንዲሰቀል ከኦሮሚያ ክልል ባንዲራ አልፎ የክልሉ ብሔራዊ መዝሙር የተባለና በአገሪቱ ህገ መንግስት ከተፈቀደው ውጪ የክልሉን ብሔራዊ መዝሙር በአዲስ አበባ ክልል እንዲዘመር የማስገደድ እርምጃዎች ተደጋጋሚ ወቀሳ እየቀረቡበት ቢሆንም ጠቅላይ ሚኒስትር አብይ አህመድ በምክር ቤት ቀርበው በሐሰት የዘር ጥላቻ ቅስቀሳ ለማድረግ መጠቀማቸውን ተከትሎ ድርጊቱ እየተባባሰ መሄዱ የተጠቀሰ ሲሆን በዛሬው ዕለትም በግድ የተሰቀለ የኦሮሚያ ክልል ባንዲራ ያወረዱ ተማሪዎችን ከመምህራን ጋር ግጭት ውስጥ ገብተዋል። መምህራን በተማሪዎች ላይ በተቃውሞ ድንጋይ ሲወረውሩም ተስተውሏል። ጠቅላይ ሚኒስትሩ በአዲስ አበባ ከተማ ከፍተኛ የሆነ ኦሮሞ ጠልነት አለ በማለት ለማሸማቀቅ የሞከሩ ሲሆን ከዚህ አልፈው በተለያዩ አዲስ አበባ ውስጥ በሚገኙ ዓለም አቀፍ ትምህርት ቤቶች ሊሴ ገብረ ማርያምና እንግሊዝ ስኩልን ጨምሮ ብሔራዊ መዝሙር በየአገራቸው ቋንቋ ይዘመራል በሚል ሐሰተኛ መረጃ መስጠታቸው በትምህርት ቤቶቹ በአገራቸው ቋንቋ የሚዘመር ብሔራዊ መዝሙር እንደሌለ የተገለጸ ቢሆንም ጠቅላይ ሚኒስትሩ በአደባባይ ይቅርታ ባይጠይቁም ተመሳሳይ እርምጃዎች በኦሮሚያ ክልልና አዲስ አበባ ክልል ባለስልጣናት በኩል መወሰዳቸው የቀጠለ ሲሆን ይህንኑ ተማሪዎችና ወላጆች እየተቃወሙ ሲሆን ትላንት ገላና አካባቢ በሚገኙ ሁለተኛ ደረጃ ትምህርት ቤት ውስጥ የኢትዮጵያን ሰንደቅ ዓላማ በማውረድ የኦሮሚያ ክልል ሰንደቅ ዓላማ ብቻ እንዲውለበለብ የተደረገ ሲሆን ዛሬ በአካባቢው የተገኙ ተማሪዎች በተቃውሞ የተሰቀለውን ሰንደቅ ዓላማ ማውረዳቸውን ተከትሎ መምህራን ጋር ግጭት ውስጥ የገቡ ሲሆን የሚሮጡ ተማሪዎቻቸው ላይ ድርጊቱን የተቃወሙ የኦሮሞ ብሔር ተወላጅ መምህራን ድንጋይ እስከመወርወር የደረሱ ሲሆን ተማሪዎቹም በተመሳሳይ መምህራኖቻቸው ላይ ድንጋይ ሲወረውሩ ተስተውሏል። አስቀድሞ ወላጆችና ተማሪዎች ልጆቻቸውን ከትምህርት ቤት ማውጣት በግዳጅ የኦሮሚያ ክልል ብሔራዊ መዝሙር እንዲዘመር መደረጉን በመቃወም የነበረ ሲሆን አሁን ግን የኢትዮጵያን ሰንደቅ ዓላማ በማውረድ የኦሮሚያ ክልል ሰንደቅ ዓላማ ብቻ እንዲሰቀል ማድረጉን ጭምር በመቃወም ተማሪዎች ሰንደቅ ዓላማ ማውረዳቸው ህዝባዊ ተቃውሞ የተጠናከረ መሄዱን ያሳያል የሚሉ አስተያየቶች ተከትለው መውጣት ጀምረዋል። በኢትዮጵያ ህገ መንግስት መሰረት የአገሪቱ ብሔራዊ መዝሙርን ሌሎች ክልሎች በቋንቋቸው ተርጉመው ሊዘምሩ እንደሚችሉ የተገለጸ ቢሆንም የኦሮሚያ ክልል መዝሙር ግን በህገ መንግስቱ ከተቀመጠው አግባብ ውጪ ከኢትዮጵያ መዝሙር ሌላ የራሱ የክልሉ መዝሙር ሲሆን ይሄው ህገወጥ መዝሙር በሌሎች ተማሪዎች በግዳጅ እንዲዘመር እየፈጠረ ያለው ጫና ከቅርብ ጊዜ ወዲህ ያደገ መምጣቱን በተለይም ጠቅላይ ሚኒስትሩ በፓርላማ የተናገሩት ንግግር ተከትሎ ጉዳዩ በዘመቻ ተጠናክሮ መቀጠሉን እየተገለጸ ነው። የሂብር ሬዲዮ ወቅታዊ መረጃ ምንጭ ነው። በመንግስት በኩል በኦሮሚያ ክልል በአማራ ብሔር ተወላጆች ላይ የተፈጸመውን ጭፍጨ
ጠፋ በተመለከተ ለማድበስበስ መሞከሩ አሳፋሪ መሆኑን የገዢው ፓርቲ የአዲስ አበባ ምክር ቤት አባል ገለጹ። በአማራ ላይ ያነጣጠረው የዘር ጭፍጨፋ በስሙ መሰየም አለበት ሲሉ የህግ ባለሙያ አስተያየታቸውን ሰጡ። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በአማራ ብሔር ተወላጆች ላይ ያነጣጠረውን የዘር ጭፍጨፋ በተመለከተ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት እያሳየ ያለው ቸልታና ነገሩን የማድበስበስ እርምጃ አሳፋሪና ተቀባይነት የሌለው ተግባር መሆኑን የገዢው ብልጽግና ፓርቲ የአዲስ አበባ ምክር ቤት አባልና ዩኒቨርሲቲ መምህር የሆኑት ዶክተር ሲሳይ መንግስቴ ገለጹ። የወለጋው ጭፍጨፋ ብዙ ነገር አሳይቶናል። አቶ መሐመድ የሱፍ የተባሉ የ64 ዓመት አዛውንት ብቻ 22 ልጆቻቸውና የልጅ ልጆቻቸውን ያጡበት፣ ሌላኛው አባት ከቤታቸው 12 የቤተሰባቸው አባላት በሞት የተነጠቁበት ጭፍጨፋ በመንግስት አካላት ተገቢ ትኩረት መነፈጉ በእጅጉ ያሳዝናል ብለዋል። ለዚህ ማሳያ ጠቅላይ ሚኒስትሩ ይፋዊ መግለጫ ለመስጠታቸው የተወካዮች ምክር ቤት የሊና ጸሎት ለማድረግ እንኳን ፈቃደኛ ሳይሆኑ መቅረት፣ በብዙ መቶዎች የሚቆጠሩ ዜጎች ያልቀው ያለ የሐዘን ቀን አለመታወጁ ጭምር መሆኑና ሌሎች ጉዳዮች ችንም ማንሳት እንደሚቻል ገልጸው እነዚህ ግልጽ ማሳያዎች ናቸው። ከትላንትና ወዲያ የህዝብ ተወካዮች ምክር ቤት ዝግ ስብሰባ ያደረገው በግፊት ላይ ተመስርቶ እንጂ በራሱ ተነሳሽነት አይደለም ብለዋል። እና መንግስትንና መሪዎቹን ቢያንስ ለቁሳዊ ልማት የሚሰጡትን ያህል ትኩረት ለሰው ህይወትና ለማህበረሰብ ህልውና መቀጠልም ተገቢውን ቦታ ቢሰጡ ምንኛ ሰው በሸተቱ ነበር ያሉት ዶክተር ሲሳይ መንግስቴ አሁንም ጊዜው አረፈደምና ለዜጎቻቸው ተረጋግቶ መኖር በህይወት መቆየት ትኩረት ሰጥተው መስራት ይተበቅባቸዋል ሲሉ ገልጸዋል። ይበንዴ እንዳለ በአማራ ላይ ደረሰውን የጅምላ ጭፍጨፋ ወንጀል አማራ ላይ ደረሰ ፍጅት ወይም አማራ ጄኖሳይድ ብሎ መበየን አለበት ሲሉ የህግ ባለሙያው ሄኖክ አበባ አስተወቁ። የዘር ፍጅት ወይም ጄኖሳይድ በየሀገራችን ህጎች ወንጀል ከመሆኑ ባሻገር ባለም አቀፍ ደረጃ ግዙፍ ከሚባሉ ወንጀሎች መካከል አንዱ ነው። የዘር ፍጅት ወንጀል በዋናነት ትርጓሜ የተሰጠው በተባበሩት መንግስታት ድርጅት ዓለም አቀፍ ድንጋጌ ጭምር መሆኑን ጠቅሰው የዓለም አቀፍ ወንጀለኞች ፍርድ ቤት ማቋቋሚያ ህግም የዘር ፍጅት ወንጀል ትርጉም በግልጽ መቀመጡን ገልጸዋል። ከዚህ ባሻገር ግን የዘር ፍጅት ወንጀል አንድ ሀገር የዓለም አቀፍ ወንጀለኞችን ፍርድ ቤት አባል ሆነች ያልሆነች፣ የጄኖሳይድ ኮንቬንሽኑ አባል ሆነች ያልሆነች በወንጀል ድንጋጌ ልትከላከለው የሚገባትና ከኃላፊነቷ ልታፈነግጥበት ወይም ልትሸሽበት የማይቻል ጉዳይ መሆኑን ጠቅሰው የዘር ፍጅት ለማለት የተበየኑባቸውን መስፈርቶች በመዘርዘር በአሁኑ ወቅት በኢትዮጵያ በአማራ ብሔር ተወላጆች ላይ ያነጣጠረው ጭፍጨፋ የዘር ማጥፋት ወንጀል መሆኑን ጠቅሰዋል። የዘር ፍጅት ማለት አንድ የብሔር የዘር የሃይማኖት ቡድን ወይም ቡድን በሙሉ ወይም በከፊል ለማጥፋት በማሰብ የሚደረግ ግድያ፣ ከፍተኛ የአእምሮ ወይም የአካል ጉዳት ማድረስ፣ ሆን ተብሎ የአንድን ዘር ሃይማኖታዊ ብሔራዊ ቡድን ህልውና በከፊልም ይሁን በሙሉ ለማጥፋት ተሰልቶ የሚደረግ ጥቃት፣ አንድ ቡድን ለይቶ እንዳይዋለድ እንዳይራባ ማድረግ፣ የአንድን ቡድን ልጆች በኃይል ማንነታቸውን ወደ ሌላ ቡድን እንዲቀይሩ ማድረግና የዘር ፍጅት ወንጀል ትርጓሜ በዋናነት ሁለት ጉዳዮችን እንደሚይዝ በመግለጽ ሙያዊ ማብራሪያ በስፋት ሰጥተዋል። በአገር ቤት በአማራ ብሔር ተወላጆች ላይ ያነጣጠረውን የዘር ማጥፋት ጭፍጨፋ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስትና ራሳቸውን ጨምሮ በዜጎች ላይ የተፈጸመ ጥቃት በሚል ነገሩን ለማድበስበስ መሞከራቸው በወቀሳ ሲነሳ መቆየቱ ይታወሳል። ይህ ብሬ ዶክተር ምርጃምጭ ነው። በኢትዮጵያ የሚዲያ ታሪክ ውስጥ ፈርቀዳጅ ከሚባሉት ባለሙያዎች መካከል አንዱ የሆኑት አንጋፋው ጋዜጠኛም ጸጋዬም ታደሰም ከዚህ ዓለም ውጣ ውረድ አረፉ። በብዙዎች ዘንድም ጸጋዬ ሮይተርስ በሚል ቁልምጫ የሚጠሩት የመጀመሪያው ኢትዮጵያዊ የውጪ አገር ሚዲያ ወኪል መሆናቸው የሚነገርላቸው ጸጋዬ ታደሰ ውልደታቸውና እድገታቸው አዲስ አበባ ከተማ አማኑኤል መሳለሚያ ተብሎ በሚጠራው አካባቢ እንደ ፈረንጆቹ አቆጣጠር ከ1933 መሆኑ ይነገራል። ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ ከጋዜጠኝነት ጋር ቁርኝት የፈጠሩት የ90 ዓመቱ አንጋፋው ጋዜጠኛ ጸጋዬ ታደሰ የኢትዮጵያ ሄራልድን በመቀላቀል ከቀዳማዊ ኃይለ ሥላሴ እስከ ኮሎኔል መንግስቱ ኃይለ ማርያም ከዚያም እስከ ጠቅላይ ሚኒስትር መለስ ዜናዊ ዘመን ድረስ የተለያዩ ኢትዮጵያ ተኮር ክስተቶችን በፍርሃትም እና በግጭትም ሳይሆን ለአይምሮና ለሙያም ተገዢ በመሆን ሲዘግቡ እንደነበር የቅርብ ጓደኞቻቸው ይዘክሯቸዋል። ከቄስ ትምህርት ቤትም እስከ ተፈሪ መኮንን ከዚያም እስከ ኮተቤ መምህራን ማሰልጠኛ ኮሌጅ የተማሩትም የመምህርነት ሙያቸውን በመተው ወደ ጋዜጠኝነት ዓለሙ ያዘነበሉት ጸጋዬ ታደሰ እንደዛሬም ዜናና የዜና ምንጭ ሰዎች እንደ አሸን ባልፈሉበት በዚያ ዘመን የአምባገነን መሪዎችን ጡጫና ዛቻዎችን በመቋቋም ህዝብ የማወቅ መብት አለው የሚለውን ምኞታቸውን እውን ለማድረግ የእንግሊዙ የዜና አገልግሎት ሮይተርስን በመቀላቀል በስኬታማ ማማ ላይ መውጣታቸውን ቀደም ሲል ለመገናኛ ብዙሃናትም ተናግረዋል። ለመጀመሪያ ጊዜ የስፖርት አምድን
የከፈቱት ከፍርድ ቤት እስከ ፓርላማ ከአፍሪካ ህብረትም ስብሰባዎችም እስከ ሰሜን ኢትዮጵያ ደማፋሳሽ ጦርነትም እንደዚሁም እስከ ድርድር የመፈንቅለ መንግስት ሙከራዎችን የመሳሰሉትን ለ37 አመታት በላይ የዘገቡት ጋዜጠኛ ጸጋዬ ታደሰ ባለተዳርና የአምስት ልጆች አባት መሆናቸውም ታውቋል። አንጋፋው ጋዜጠኛ ጸጋዬ ታደሰ ባለፈው 2010 አመተ ምህረት ለስድስተኛ ጊዜ በተዘጋጀው የበጎ ሰው ሽልማት በጋዜጠኝነት ዘርፍ አሸናፊ መሆናቸው ይታወቃል። ያንጋፋው ጋዜጠኛም ጸጋዬ ታደሰ የቀብር ስነ ስርዓታቸው ነገ እሁድ ሰኔ 26 2014 ዓ.ም የመናገሻ ገነት ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ከቀኑ 6 ሰዓትም ይፈጸማል ተብሎ ይጠበቃል። በሙያ አባታችን በአንጋፋው ጋዜጠኛ ጸጋዬ ታደሰ ዜና ረፍት የተሰማነን ጥልቅ ሀዘን በመግለጽ ፈጣሪ ነፍሳቸውን ረፍት እንዲሰጥ ለቤተሰቦቻቸውና ለአድናቂዎቻቸው መጽናናትን የህብር ራዲዮ ዝግጅት ክፍል ይመኛል። በጋምቤላ በኦነክሽንና በጋምቤላ ነጻውጪ ታጣቂዎች ታግተዋል የተባሉት 80 ወጣቶች ዛሬም ድረስ መጨረሻቸው እንዳልታወቀ ተገልጿል። በጋምቤላ ክልል ኢታንግል ይወረዳ ሜራ ቀበሌ በቀን ስራ የተሰማሩ 80 ወጣቶች በጋምቤላ ነጻውጪ ንቅናቄ ታጣቂዎችና በኦነክሽን የመታገታቸውን ነዋሪዎች መሰረት አድርጎ ዘገባ ያወጣው አዲስ ማለዳ ባለፉት 5 ቀናት ታግተው የደረሱበት እንዳልታወቀ ገልጿል። በጋምቤላ አስቀድሞ እገታው መፈጸሙን የዘገብን ሲሆን የቀን ሰራተኞቹ ከታገቱ 5 ቀን ቢያስቆጥሩም እስካሁን ያሉበት ሁኔታ አይታወቅም። ከአካባቢው ነዋሪዎች መካከል ስማቸው እንዲጠቀስ ያልፈቀዱ መናገራቸውን ዘግቧል። በታጣቂዎች የታገቱት 80 ወጣቶች መሆናቸውን ነዋሪዎቹ የገለጹ ሲሆን ታጣቂ ቡድኑ እገታውን ያከናወነው በጋምቤላ ክልልና በቀይለ ሞለጋ መካከል በሚትገኘው ኢታንግ ልዩ ወረዳ ሜራ ቀበሌ መሆኑንም ጠቅሰዋል። ታጋቾቹ ከታገቱበት ጊዜ ጀምሮ በህይወት መኖራቸውና ለመኖራቸውን ማወቅ እንዳልተቻለ የእገታ ጥቃቱ የተከሰተው ሰኔ 20 ቀን 2014 ዓ.ም ተብረት ከአምስት ቀናት በፊት መሆኑን ገልጸዋል። ወጣቶቹ በታጣቂ ቡድኑ የእገታ ጥቃት የደረሰባቸው በሁለት ባለሀብት እርሻ ማሳዎች ላይ በጉልበት ስራ በተሰማሩበት ወቅት ሲሆን የእገታ ጥቃቱ የተከናወነው ከሰዓት በኋላ መሆኑና ሁለት የኢንቨስተሮች ካምፖችም የቃጠሎ አደጋ እንደደረሰባቸው ገልጸዋል። ባለ ካምፖቹ ከዚህ በፊት በሁመራ የነበሩና በጦርነት ምክንያት ሁመራን ለቀው በኢታንግ ልዩ ወረዳ ሰፍረው የነበሩ የአማራ ተወላጅ ኢንቨስተሮች መሆናቸውን ነዋሪዎቹ ማብራራታቸውን ዘገባው ጠቅሷል። የኢንቨስተር ካምፖቹ ሲቃጠሉ በውስጡ የነበሩ የተለያዩ መሳሪያዎች አብረው ከጥቅም ውጪ መሆናቸውን፣ በካምፖቹ ውስጥ የነበሩ የእርሻ ማረሻ ተሽከርካሪዎችና የእርሻ ማዳበሪያዎች በቃጠሎ ምክንያት ከጥቅም ውጪ የሆኑ ንብረቶች መሆናቸውን ነዋሪዎቹ ጠቅሰዋል። በቀን ስራ የተሰማሩትን ወጣቶች አግተዋል የተባሉት ታጣቂዎች ታጋቾቹን ወደ ቀለን ጫካ እንደወሰዷቸው ቢታወቅም የአካባቢው ሚሊሻና ልዩ ኃይል ጉዳዩን ለመከታተል ሞክረው ከአቅማችን በላይ ነው ብለው መመለሳቸውም ተገልጿል። አካባቢ ሜዳና ወደ ጋምቤላ ክልል ወደ ቀለ ሞለጋ እንዲሁም ወደ ደቡብ ሱዳን የሚያዋስን ስለሆነ ለጥቃት ምቹ ነው ያሉት የመረጃ ምንጮቹ ታጣቂ ቡድኑ ያገታቸውን ሰዎች ጉዳት ሳያደርስባቸው ማግኘት ከባድ መሆኑን አንስተዋል። ኦነግ ሸኔ በጋምቤላ ከተማ በደንቢ ዶሎ እንዲሁም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ሰኔ 11 ቀን 2014 ዓ.ም ተመረጥ በፈጸማቸው ጥቃቶች አሁን ደግሞ ጥቃት የተከፈተባቸው ራሳቸውን የጋምቤላ ህዝብ ነጻውጪ ንቅናቄ ብለው ከሚጠሩ ታጣቂዎች ጋር ከኦነግ ሸኔ ጋር ተባብረው መሆኑንም ገልጸዋል። ነዋሪዎቹ እንደገለጹት የጉልበት ሰራተኞቹ የታገቱት የአማራ ተወላጅ ናቸው ተብለው ከሌሎቹ ሰራተኞች መካከል እየተመረጡ መሆኑን ጠቅሰው የጉልበት ሰራተኞቹ ያሉበት ሁኔታ ስጋት ያደረሰባቸው ነዋሪዎች የሚመለከተው አካል ጉዳዩን ልባት እንዲሰጠው አሳስበው ወጣቶቹን ያገታቸውና የላቀ ኃይል ያለው የኦነግ ሸኔ ታጣቂ መሆኑን ነዋሪዎቹ መግለጻቸውን ይኸው ዛሬ የወጣ ዘገባ ይጠቅሳል። የጋምቤላ ክልል መንግስት ኮሚኒኬሽን ኃላፊ አቶ ኦጎቱ አዲንግ ለተከሰተው ችግር ምን መፍትሄ እንደተወሰደ ምላሽ እንዲሰጡ ተጠይቀው ስልካቸውን ቢያነሱም ምላሽ ሳይሰጡ መልሰው መዝጋታቸው ተጠቅሷል። በጋምቤላ በኦነግ ሸኔ ስም እገታ መፈጸሙን ጠቅሰን ከትናንት በስቲያ ዘግበን እንደነበር ይታወሳል። የሂብር ሬዲዮ ተመረጃ ምንጭ ነው። ከመንግስት ጋር ለመቀጠልና ራሱን ችሎ በተቃዋሚነት ለመንቀሳቀስ ለሁለት በሐሳብ የተከፈለው ኢዜማ ጠቅላላ ጉባኤውን እያካሄደ ነው። ጉባኤውን የሚመሩ መርጧል። ምርጫው ነገ ይካሄዳል ተብሎ ይጠበቃል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከቅርብ ጊዜ ወዲህ ለሁለት በተከፈሉ አመራሮች የተለያዩ አስተያየቶች ሲሰጡ የቆየ ሲሆን በአንድ በኩል የወቅቱ መሪ ፕሮፌሰር ብርሃኑ ነጋ የሚመሩት ቡድን ከገዢው ብልጽግና ፓርቲ ጋር የጀመረውን ግንኙነት አጠናክረው ለመቀጠልና ኢዜማ ከዚህ ቀደም ሲያደርጋቸው የነበሩ እንቅስቃሴዎችን ተግባራዊ ለማድረግ፣ በሌላ በኩል አቶ አንዱዓለም አራጌ የሚመሩትና የፓርቲው ምክትል መሪ ሆኖ ባለፉት ዓመታት ያገለገለው ቡድን ከመንግስት ጋር ኢዜማ በተለጣፊነት ሳይሆን ራሱን ችሎ በተቃዋሚነት የህዝቡ
የማድረጉን አጀንዳ እንዲያራምድ በተለይም ቆመለታለ የሚለውን የዜግነት ፖለቲካ ተግባራዊ ለማድረግ እንቅስቃሴ እንዲያደርግና ያላቸው ልዩነት መሰረት ማድረግ በየበኩላቸው ቅስቀሳ ሲያደርጉ የቆየ ሲሆን ይህንኑ መሰረት አድርጎ ዛሬ ከመላው ሀገሪቱ የተሰባሰቡ ከ800 በላይ ተሳታፊዎች የተገኙበት ጉባኤ ተጀምሯል። የዜማ አንደኛ መደበኛ ጠቅላላ ጉባኤ በመክፈቻ ዝግጅት በስራ አስፈጻሚ የቀረበው አዘጋጅ ኮሚቴ የሰራቸውን ስራዎች በኮሚቴው ሰብሳቢ ዶክተር ሙላለም ተገኝ ወርቅ በኩል ለጉባኤው ታዳሚዎች በዝርዝር ማቅረቡን ይፋ አድርጓል። በአዘጋጅ ኮሚቴው በኩል የተከናወኑ ዋና ዋና ተግባራት፣ ያጋጠሙ ተግዳሮቶችና የመፍትሄ ምክረ ሐሳቦች በዝርዝር መቅረባቸውን የገለጸው ኮሚቴው ጉባኤውን የሚመሩ 3 ሰዎችን ለጠቅላላ ጉባኤው በእጩነት ማቅረቡ ተጠቅሷል። ጉባኤውን እንዲመሩ ዶክተር ዳዊት ብለው በሰብሳቢነት፣ ማረጉ ግርማ ለምክትል ሰብሳቢነትና ጽዮን እንግዳይን ለጸሐፊነት በማቅረብ በ800 ድጋፍ በ4 ተቃውሞ በ37 ድምጽ ተአቅቦ ጉባኤውን እንዲመሩ መመረጣቸውን ይሄው የፓርቲ መረጃ ይገልጻል። የተመረጡት ኮሚቴ ስብሰባ ስርዓት በማጽደቅ ወደ ስራ መግባታቸውና ኢዜማ ያካሄደ በሚገኘው አንደኛ መደበኛ ጠቅላላ ጉባኤ ከመላው ሀገሪቱ ክፍሎች የተውጣጡ ከ880 በላይ የኢዜማ አባላት መሳተፋቸውንም ገልጿል። የምርጫ ቅስቀሳው ከመጠናቀቁ በፊት አንዳንድ የኢዜማ አመራሮች ብልጽግና ያሻግረናል ተብሎ የተሰበከው ለ4 ዓመት ተፈትኖ ወድቋል፣ በጅምር የጭንጋፍ መንፈስ መጥቶታል፣ እንደ ፖሊዮ በሽታ ገና በእንጭጩ ሽባ ሆኗል፣ ብልጽግናን የመረጡ ዜጎች እንደ ሀገር ሰቅጣጭ ዋጋ አስከፍለውናል፣ እያስከፈሉን ነው፣ አሁን ሀገራችን እንድትኖረን መንግስት ማገዝ አለብን፣ ግን ስርዓት አበጅተን መሆን አለብን፣ ኢዜማ ከውድቀታችን ትምህርት ወስደን ተመሳሳይ ስህተት ሳይፈጸም የለውጥ ኃይሉን በመምረጥ ኢዜማን ወደ ተስፋው ይመልሳሉ በማለት ሲቀሰቅሱ እንደነበር አይዘነጋም። በኢዜማ ውስጥ ህገወጥ ምርጫ እንዲደረግና የቡድን አሰራር ተግባራዊ እንዲደረግ እንቅስቃሴ አድርገዋል የተባሉ በፓርቲው ዲሲፕሊን ኮሚቴ እርምጃ ተወስዶባቸዋል የተባለ ቢሆንም እርምጃው ዛሬም ድረስ በፓርቲው በይፋ አልተገለጸም። በኢዜማ ጉባኤ መሳተፍ የነበረባቸውና አንዳንድ ንቁ አባላት በባህር ዳርና በጎንደር መታሰራቸው ሰሞኑን የፓርቲ አመራሮች በግል መግለጻቸው ይታወሳል። ገዢው ብልጽግና ፓርቲ በኢዜማ ጉባኤ ጣልቃ ገብቶ ሊያደናቅፍ የሚችልባቸው እድሎች አሉ ወይ ተብሎ ከዚህ ቀደም አቶ አንዷለም አራጌ ተጠይቀው እስካሁን ድረስ በማስረጃ አላረጋገጥኩም፣ ነገር ግን ሊኖር የሚችልባቸው እድሎች አሉ ሲሉ አስቀድመው አስተያየት ሰጥተው እንደነበር ይታወሳል። የሂብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያቸው የሂብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሂብር ሬዲዮ ኦፊሻልስ የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የሂብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።